ሰላም ጤና ይስጥልኝ ውድ የቴክ በአማርኛ የዩቲዩብ ቻናል ተከታታዮች፣ በዛሬ የቪዲዮ ኤዲቲንግ ትምህርት ከባለፈው የቀጠለ ክፍል 2 የቪዲዮ ኤዲቲንግ ትምህርት ይዤላችሁ መጥቻለሁ። በዚህ ክፍል 2 ትምህርታችን ላይ የሌየር አጠቃቀም፣ አኒሜሽን አሰጣጥና ቪዲዮ ከለር ግሬዲንግ በኬኒማስተር አብረን እንማማራለን። አብራችሁን ቆዩ። በዛሬው ክፍል 2 ፕሮግራማችን ላይ የሌየር አጠቃቀም እናያለን። ሌየር ለመጠቀም ብዙ ጊዜ ተደራራቢ የሆኑ ቪዲዮዎችን ስንሰራ ወይም ደግሞ ከቪዲዮ ላይ ሌላ ፒክቸር ማስገባት እንፈልግ ሌየር ነው የምንጠቀመው። ክሬት ኒው እንላለን። በቅድሚያ አስፔክት ሬሾን መርጣለን። 16:9 መርጫለሁ። የምንፈልገውን ነገር እናስገባ። ለምሳሌ እኔ ፒክቸር ከስር ላስገባና ከዛ ሌየር ስደርብበት እኔ ለምሳሌ እኔ ኢሜጅ ከስር አሴ ሚዲያ ተጠቅሜያለሁ። እናስተካክለዋለን። ይሄንን ስታርት ፖዚሽን እና ኢንድ ፖዚሽኑ ማለት ነው። ዙም አውት እናድርገው ትንሽ ስለማይመጣጣን። ይሄ እንደዚህ ካረኩ በኋላ ሌየር ለመጠቀም ሌየር ላይ ነካና 5 አይነት ኦፕሽኖች ይመጡልኛል። እዚህ ጋር እንደምታዩት ሚዲያ፣ ኢፌክት፣ ስቲከር፣ ቴክስት፣ አንድ ራይቲንግ አለ። ሚዲያ ላይ ኢሜጅ እና ቪዲዮ ነው የምናስገባው። ለምሳሌ ሚዲያን ተጠቅሜ ቪዲዮ ላስገባ። የሆነ ስክሪን ሪከርድ ያደረኩት ነገር አለ፣ እሱን ላስገባ። በተለይ ዩቲዩበሮች ምናምን ሲጠቀሙ ይህንኛውን ቴክኒክ ነው የምንጠቀመው ማለት ነው። ይህንኛውን ስክሪን ሪከርድ የተደረገ ቪዲዮ ነው። ከስር ያለው ሚዲያ ነው። ከዚህኛው ደግሞ ይሄ አሁን ያስገባት አሴ ሌየር ነው ማለት ነው። እንደምታዩት እንደዚህ በዚህ መልኩ ሌየር እናስገባለን ማለት ነው። በተጨማሪም እዚህ ላይ ፒክቸር ማስገባት እንችላለን። የምንፈልገውን ፒክቸር እዚህ ጋር እንደምታዩት ይሄንኛው ፒክቸር ነው፣ ይሄንኛው ቪዲዮ ነው ማለት ነው። በዚህ መልኩ አሴ ሌየር አስገብተን መጠቀም እንችላለን። እዚህ ጋር ሰብስክራይብ አድርጉ የምትል ኢሜጅ ሰርተን እዚህ ጋር ማስቀመጥ እንችላለን። ከዛ በመቀጠል የምናየው ኢፌክት ነው። አሁንም ሌየር ላይ ነክተን ኢፌክት ለመጠቀም 2 አይነት ኢፌክት አጠቃቀም አለ። እሱን አብረን እንይ። ኢፌክት ላይ ስንነካ ብዙ አይነት ኢፌክቶች ይመጣሉ። እኔ ቤዚክ ኢፌክት ነው በነገራችን ላይ ኢንስታል እንዳደረግ ነው የሚመጣው። ሌሎቹ አውርዳችሁ ነው ከኬኒማስተር ስቶር ላይ ማለት ነው። ለምሳሌ ቤዚክ ኢፌክት ላይ የተለያዩ ማጥፋት የምንፈልጋቸው ሎጎዎች ወይም ደግሞ ብለር ማድረግ የምንፈልገው ነገር ቢኖር ነው ብዙ ጊዜ ይህንኛውን ብለር ኢፌክት እጠቀማለሁ። እንደምታዩት ብለር አድርጎታል ማለት ነው። ለምሳሌ አሁን ይሄንን ሎጎ ብለር ማድረግ ብፈልግ እዚህ ጋር እንዳረኩ ብለር ስትሪንግዝ ለመጨመር ባክ ካልኩ በኋላ ሴቲንግ ላይ ገባለሁ። ብለር ስትሪንግዝ አሁን 2 ላይ ነው። በጨመርኩ ቁጥር በጣም ብለር ይሆናል ማለት ነው። እስከ ጭራሹ ነው ጠፋ። ምንነቱ እንኳን አይታወቅም ማለት ነው። እንደዚህ ብለር ስታደርጉት ማጥፋት የምንፈልጋቸው ሎጎዎች ወይም መታየት የሌለባቸው ነገሮች ካሉ በዚህ መልኩ ብለር አድርገን ማጥፋት እንችላለን ማለት ነው። ይህንኛው በነገራችን ላይ ሼፑን መምረጥ እንችላለን። አሁን ይህንኛው ክብ ስለሆነ ክብ ነው ማለት ነው መርጠው ከሱ እኩል እንዲሆንልኝ በዚህ መልኩ ክብ ሎጎ ቢኖር ክብ ሼፕ መርጠን እንደዚህ እንትን ማለት እንችላለን። የተለያዩ ቅርጾች አሉት፣ እንደዛው መጠቀም እንችላለን ማለት ነው። ይሄ እንደዚህ እንዳለ ወደ ባክ አሁን ለምሳሌ ይሄ ከስር ያለው ፒክቸር ኢሜጅ ብለር አድርጌ የሆነ የሚያምር እይታ ለመፍጠር ብፈልግ ይሄንን ኢፌክት መጠቀም እችላለሁ ማለት ነው። ሴቲንግ ላይ ትንሽ ብለር ስትሪንግዝ ልቀንስ፣ ከዛ ባክ ላይ ላስገባው። እዚህ ጋር 3ቱን ነጠብጣብ ነክተን ሴንድ ቱ ባክ የሚል አለ። እሱን ስንጫን ከጀርባ እንደዚህ የሚያምር ነገር ያመጣል ማለት ነው። ባክግራውንዱን እንደዚህ በሚያምር መልኩ ብለር አድርገን መጠቀም እንችላለን ማለት ነው። እዚህ ጋር እንደምታዩት የሆነ የሚያምር ነገር በተለይ ዩቲዩበሮች እንደዚህ አይነት ትሪኮችን መጠቀም ትችላላችሁ። ቀጣይ የምናየው
ስቲከር ነው። ስቲከር ላይ ብዙ አይነት ስቲከሮች አሉ። አኒሜትድ የሆኑ ስቲከሮች አሉ። ለምሳሌ እዚህ ጋር የዌይት ያወረድኩት ስቲከሮች ናቸው። ለምሳሌ እቺ የምትሽከረከረው ነጠብጣብ የዌይት ፕሊስ ዌይት ሲል ያለችው ፕሮግረስ ባር ማለት ነው። በክብ አለ፣ በተለያየ አይነት እንትን አለ። በእንደዚህ አይነትም ይኖራል፣ እንደዚህም አለ። መጠቀም እንችላለን ማለት ነው። እንደዚህ አይነት የምንፈልጋቸው ቦታዎች ላይ መጠቀም እንችላለን። ሌላው እዚሁ ስቲከር ላይ አኒሜትድ የሆኑ ስቲከሮች አሉ። ሌሎቹን ላሳያችሁ። ለምሳሌ እንደዚህ አይነት አኒሜትድ የሆኑ ስቲከሮችን መጠቀም ፈልጉ፣ ኢሞጂዎችን መጠቀም ብፈልጉ ይቻላል ማለት ነው። መጠቀም እንችላለን። ሌሎች ደስ የሚሉ የሚያማምሩ አይነት ስቲከሮች አሉ። አኒሜትድ የሆኑ ስቲከሮች አሉ። እዚህ ጋር ራዳር አለ። የተለያዩ አሁን ቪዲዮአችን ላይ ኢፌክት መፍጠር ብንፈልግ ያው እንደዚህ አይነት ማለት ነው። የተለያዩ አይነት ስቲከሮች አሉ። ቀጣይ ያው ቴክስት ባለፈው የመጀመሪያው ክፍል ላይ ተናል። ቴክስት ኖርማሊ የምንፈልገውን ቴክስት አስገብተን አኒሜሽን ምናምን መስጠት እንችላለን። እሱኛውም በባለፈው ክፍል ላይ ስላየው ችግር የለውም። ስላየነው አብረን ስላየነው ስለተማማርንበት ችግር የለውም። ቀጣይ ሃንድ ራይቲንግ ላይ በጣም እንደውም ለዩቲዩበሮች አስፈላጊ ነው፣ ወሳኝ ነገር ነው ሃንድ ራይቲንግ ቱል። እሷን እንነካለን። ሃንድ ራይቲንግን ስንነካ በብዙ አይነት መጠቀም እንችላለን። እዚህ ጋር ለምሳሌ ሴሌክት ማድረግና ማሳየት በደንብ የምንፈልገው ነገር ቢኖር ለምሳሌ እኔ አሁን በአራት ማዕዘን እዚህ ጋር ከለር እንመርጣለን። በአራት ማዕዘን ሬክታንግል አውትላይን መርጫለሁ። ለምሳሌ ይህንን ነገር ሴሌክት እዚህ ጋር ማድረግና ማሳየት ብፈልግ በደንብ እዚህ ጋር ላሳያችሁ። ሴሌክት ማድረግና ማሳየት ብፈልግ እንደዚህ እንጠቀማለሁ ማለት ነው። አኒሜሽን ለመስጠት እዚህ ጋር ከጎን ያለችዋ ሶስቱ መስመሮች ራይት መሃል ላይ ራይት ምልክት ያለባት ማለት ነው። እሷን እነካለን። እዚህ ጋር ከላይ የመጀመሪያው ሶስቱ የአኒሜሽን ምልክቶች ሶስቱ ክቦች እንነካና አኒሜሽን እንመርጣለን። ድሮ ባይ ስትሮክ፣ ድሮ ኢን ኦርደር የሚላለ ሁለት አይነት ነው ያለው። ስቲከሩን ታይሙን ባረዘምነው ቁጥር እዚህ ጋር ታይሙም የረዘመ ታይም ይመጣልናል ማለት ነው። ይሄው እዚህ ጋር የረዘመ ታይም ይመጣል። ለምሳሌ እዚህ ጋር ስንመለከት እንደዚህ ሴሌክት እያደረግን ማሳየት እንችላለን። ሌላው እዚሁ ሃንድ ራይቲንግ ላይ በድሮ አድርገን ወይም ደግሞ ቀስት ማሳየት እንችላለን። እንደዚህ ለመጠቆም የሆነ ነገር ለመጠቆም እዚህ ጋር እንደዚህ ማሳየት እንችላለን። በእንደዚህ አይነት መጠቀም እንችላለን። ማጥፋት ስንፈልግ እዚህ ጋር ኤሬዘር አይከን አለ። እንደዚህ ያረግን ማጥፋት እንችላለን ማለት ነው። ወይም ደግሞ አንዱ አይከን እዚች ጋለች፣ አንዱ በተን እዚህ ጋር ወደ ኋላ ይመልስልናል ማለት ነው። በዚህ መልኩ ሌየርን በደንብ መጠቀም እንችላለን ማለት ነው። ቀጣዩ ደግሞ አኒሜሽን አሰጣጥ ነው። እዚህ ጋር በጣም ልብ ብለን ልንከታተል የሚገባን አኒሜሽን አሰጣጥ በጣም ወሳኝ ቱል ነው። ቪዲዮ ኤዲቲንግ ላይ በጣም ወሳኝ ቱል ነው አኒሜሽን ማለት ነው። አኒሜሽን ለመስጠት ማንኛውንም ነገር አስ ኤ ሌየር ነው የምናስገባው። ለምሳሌ ይሄንን ሚዲያ ከስር ያለውን ኢሜጅ መጀመሪያ ያስገባውትን ኢሜጅ አኒሜሽን መስጠት አልችልም። ሌየሮቹ ግን እዚህ ጋር ተደራራቢ ሌየሮች ግን አኒሜሽን መስጠት እችላለሁ። እዚህ ጋር እንደምታዩት ከዲሌት አይከን ከፍ ብሎ የምናገኛት የቁልፍ ምልክት ያለባት አይከን ወይም ደግሞ ኪ ፍሬም አይከን ማለት ነው። እሱ አኒሜሽን አይከን ነው። እሱን አንድ እንነካለን። ከዛ አኒሜሽን የሚል እዚህ ጋር የፕላስ እና የማይነስ ምልክት እና የሁለት ወደ ግራና ወደ ቀኝ ያሉ ቀስቶች ይመጣሉ። ለምሳሌ እኔ ይሄንን ቪዲዮ ከስር እንዲገባ ማድረግ ብፈልግ ማለት ነው። ከስር እንዲገባ ማድረግ ብፈልግ መጀመሪያ ወደ ስር ጎትተውና እዚህ ጋር እንደገና አወጣዋለሁ ማለት ነው። እያወጣሁት
ዝም ብዬ ማንቀሳቀስ ወደምፈልገው ከፈለገኝ እዛ ኮርነር ላይ ማድረግ እችላለሁ ከፈለገኝ ወደዚህኛው ኮርነር ማድረግ እችላለሁ ዝም ብዬ ቀስ እያለ እንዲወጣ ማድረግ እችላለሁ ማለት ነው እዚህ ጋር አሁን የሚያልቀው አኒሜሽኑ እዚህ ጋር ነው ማለት ነው እነዚህ ኪፍሬሙ ላይ ዶት አሉ ቀይ በነጭ ዶቶች ማለት ነው እነሱ አኒሜሽን የተሰጠባቸው ፖይንቶች ናቸው እዚህ ጋር ደን እንላለን ከዛ እዚህ ጋር እንደምታዩት ቀስ እያለ በዚህ መልኩ ይወጣል ማለት ነው በመንፈልገው ለምሳሌ ሌላም አይነት ይሄንኛውን አሁን ሎጎ እስቲ እዚህ ጋር ኮርነር ላይ እንዲጋጩ ማድረግ ብፈልግ እዚህ ጋር እነካለሁ አሁንም ከዛ የአኒሜሽን ኪፍሬም አይከን አለች እሷን እንትንልና የምፈልገው ቦታ ላይ ለምሳሌ እዚህ አካባቢ ላይ ጌሚንግ ፓራዳይዝ የሚለው አይከን ማለት ነው ከዛ የፕላስ ምልክቷን አንዴ እነካትና አስጀምራለሁ ወደምፈልገው ቦታ እዚህኛው ኮርነር ላይ ለምሳሌ እዚህኛው ኮርነር ላይ አደርጋለሁ ከዛ እዚህ ጋር መጣና ደግሞ ሌላ ቦታ ላይ ወደ ታች ደግሞ እዚህ ጋር እንዲመጣልኝ አደርጋለሁ ከዛ ትንሽ ልፍልና እዚህኛው ፓርት ላይ እንዲመጣ አደርጋለሁ አሁንም እዚህ ጋር ከዛ የመጨረሻ እዚህ መሃል ላይ እንዲመጣ በመጨረሻ ማለት ነው ስንጨርስ ደን የምንለው ራይት አድርገን ደን እናደርጋለን ማለት ነው እየተመለከታችሁት ከሆነ እንደዚህ አይነት አኒሜሽን ቀለል ያለ አኒሜሽን መስጠት እንችላለን አኒሜሽን የምንሰጠው አሁንም ቢሆን እዚህ ጋር ልብ ብላችሁ እንድታዳምጡኝ አኒሜሽን የምንሰጠው አሴሌር ላስገባናቸው ሚዲያዎች ብቻ ነው ወይ ሚዲያዎች ማለት ኢሜጅም ሊሆን ይችላል ቪዲዮ አሴሌር ከገባ ብቻ ነው አኒሜሽን ኦፕሽን የሚመጣልን ማለት አኒሜሽን ኪፍሬም የሚመጣው ስለዚህ በዚህ መልኩ ቪዲዮአችንን በሚገርም ሁኔታ ኤዲት ማድረግ እንችላለን ማለት ነው ቀጣይ የምናየው ቪዲዮ ከለር ግሬዲንግ ነው ቪዲዮ ከለር ግሬዲንግ ለምሳሌ አንድ ቪዲዮ ላስገባና እስቲ እኔ ይሄንኛው ቪዲዮ አስገባው ለምሳሌ ከለር ግሬድ ማድረግ የምንፈልገው ለምሳሌ ይሄን ቪዲዮ ቢሆን በነገራችን ላይ ኬኒማስተር በቪዲዮ ከለር ግሬዲንግ ብዙም አይደለም ከኬኒማስተር የተሻሉ ሌሎች አፕሊኬሽኖች አሉ እነሱን በሌላ ጊዜ በአዲስ ቪዲዮ እንመለስበታለን ለጊዜው ኬኒማስተር ላይ ስላሉ ቱሎች ነው የምናወራው የምንማማረው ስለዛ ከለር ግሬዲንግ እና ከለር አድጀስትመንት አለ ይሄ በጣም ወሳኝ ነው ቪዲዮ ለማሳመር ምናምን አሁን ያስገባሁት ቪዲዮ ከለር ግሬድ ተደርጓል ያው ጀስት ለእናንተ ለማሳየት ያክል ከለር ኢፌክት እንስጠው የሚያማምሩ ከለር ፊልተሮች አሉ ቤዚክ ላይ ያሉ ለምሳሌ ያው እንደምታዩት በተለያየ አይነት መስጠት እንችላለን ማለት ነው ለቪዲዮያችን እንደሚመቸን እንደየቪዲዮ ሁኔታ የተለያዩ አይነት ቪዲዮ ማንኛውም ቪዲዮ ተመሳሳይ ከለር ግሬዲንግ አይሰጥም በጣም ልዩነት ያላቸው ከለር ግሬዲንጎች ስላሉ ማለት ነው በነገራችን ላይ ያው ቪዲዮ ላይ ከለር ግሬድ ስናደርግ ዝም ብሎ ከለር ግሬድ አይደረግም እንደኛ ሀገር ሙዚቃ ወይም እንደኛ ሀገር ፊልም የሆነ ፕሪሴት እያወረዱ ዝም ብሎ ሁሉም ቪዲዮ ላይ አፕላይ ማድረግ ይሄ ከሙያው ውጪ የሆነ ነገር ነው ለአክሽን ለብቻው አለ ለሮማንስ ለብቻው አለ በተለይ አሁን ፊልም ሜኪንግ የምትማሩ ልጆች ወይም ካላችሁ ይሄን ነገር በደንብ ታውቁታላችሁ ብዬ አስባለሁ ወይም ደግሞ ኤዲቲንግ ላይ በጣም ፕሮፌሽናሊ የምትሰሩ ልጆች ካላችሁ ይሄን ነገር ታውቁታላችሁ ስለዛ እንደየቪዲዮ አይነት ከለር ግሬድ እናደርጋለን ማለት ነው የቭሎግ ሲሆን የሚሰጥ ከለር ግሬዲንግ ይለያያል ለፊልም የሚሰጥ አለ ለአክሽን ፊልሞች የሚሰጥ የተለያዩ ከለር ግሬዲንጎች አሉና ያገኘነውን ከለር ግሬዲንግ ወይም ፕሪሴት ዝም ብለን መጠቀም የለብንም ማለት ነው እዚህ ጋር እንደምታዩት የተለያየ አይነት አለ እንደዚህ አይነት ለምሳሌ ከኔቸር ጋር የተገናኘ ነገር ስለሆነ ቪዲዮ እንደዚህ አይነት ነገር ያው እኔ አሁን አበላሽቸዋለሁ ከለር ግሬዲንጉን ማለት ነው እንደፊቱ አይደለም የተበላሸ ከለር ጀስት ለእናንተ ለማሳየት ያክል ማለት ነው ለእናንተ ለማሳየት ያክል ነው ሌላው ከለር አድጀስትመንት አለ ለብቻው ማለት ነው አሁን ያየነው ኦሬዲ የተሰሩ ፕሪሴቶች ናቸው
መጀመሪያውንም ያሉ ኦፕሬሽኖች ናቸው። በራሳችን ደግሞ ከለር ግሬድ ማድረግ እንችላለን ማለት ነው። እያመጣጠንን ላይቱን ከለሩን እያመጣጠንን ከለር ግሬድ ማድረግ እንችላለን። እሱን ለማድረግ አንድ ጊዜ ሴሌክት አድርገን አድጀስትመንት የሚላል እዚህ ጋር እሱን ነካለን። ብራይትነስ፣ ኮንትራስት፣ ሳቹሬሽን፣ ቫይብራንስ፣ ቴምፕሬቸር፣ ሃይላይት፣ ጌን በቃ ብዙ አይነት አሉ። እሱን መጨማመር መቀናነስ እንችላለን ማለት ነው። እዚህ ጋር ስለነካውት የሆነ የተቀየረ ነገር አለው። እሺ ብራይትነስ ላይ ለምሳሌ መጨመር መቀነስ እንችላለን። ብራይትነስ፣ ኮንትራስት፣ በዚህ መልኩ የራሳችን የሆነ ፕሪሴትን መፍጠር እንችላለን ማለት ነው። ለዚህ ቪዲዮ ለምንፈልገው ቪዲዮ በዚህ መልኩ እንደዚህ መፍጠር እንችላለን ማለት ነው። ከለር ግሬድ ማድረግ እንችላለን። በዛሬው ክፍል 2 ፕሮግራማችን ላይ የተመለከታችሁትን ትምህርት ተማምረናል። በክፍል 3 መሰረታዊ ቪዲዮ ኤዲቲንግ ትምህርት ላይ ደግሞ ስለ ግሪን ስክሪን አጠቃቀምና መሰረታዊ የሆኑ የቪኤፍኤክስ ቤዚክ የሆኑ ሩሎችን እናያለን። እስከዛው ድረስ መልካም ቆይታ ይሆንላችሁ። ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ሀገራችንን ሰላም ያርግልን። ሰላም ሁኑልኝ።